ሰላም ጤና ይስጥልኝ ክብራትና ክብራን የህልዝ ኢዲኬሽን ቻናል ቤተሰቦች እንደምናላችው እኔ አለው እግዚአብሔር ይመስገን ደናነኝ ዶክተር ዮሐንስ ይባላለሁኝ በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ መረጃዎችን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለው ሀሳብ አስተያየታችሁ አይለኝ ጥያቄያችሁን ደግሞ ከታች በኮመንት ላይ አስፍሩልኝ ጥያቄያችሁን አይቼ በርካታ የጤና መረጃዎችን ወደ እናንተ የማደርስ ይሆናል እንግዲህ ክብራትና ክብራን ተመልካቾቼ በዛሬው የጤና መረጃችን ላይ የምንመለከተው ቶሎ እርግዝና እንዲፈጠር የሚረዱ መድኃኒቶችን በስፋት የምነግራችሁ ይሆናል በተጨማሪም መቼ መውሰድ አለባችሁ እንዲሁም የጎንዮሽ ጉዳታቸውስ ምንድን ነው በምን ያለአኪም ትእዛዝ መውሰድ ይቻላል ወይንስ ደግሞ አይቻልም የሚለውን በስፋት በዚህ ቪዲዮ ላይ ዘርዝሬ የምነግራችሁ ይሆናል በተጨማሪም እነዚህ መድኃኒቶች የማይሰሩ ከሆነ ሌላ እርግዝና እንዲፈጠር የሚደረጉ አማራጮች ምንድናቸው የሚለውንም በአጭሩ ለመግለጽ ሞክራለሁኝ እስከ ፍጻሜው ድረስ አብራችሁን ቆዩ ለዚህ ቻናል ደግሞ አዲስ ከሆናችሁ ሰብስክራይብ አድርጋችሁ የደውል ምልክቷን በመጫን በየጊዜው የምለቀው የጤና መረጃ የሚደርሳችሁ ይሆናል እንዲሁም ይህ ቪዲዮ ለበርካታ ጥንዶች ጠቃሚ ስለሆነ ሁላችሁም ላይክና ሼር በማድረግ ሌሎችንም በቅንነት አስተምሮ አሳውቁ ስል በአክብሮት እስከ ፍጻሜው አብረን እንቆይ የወሊድ መድኃኒቶች ብዙ ችግሮችን ማከም ይችላሉ ልጅን የመጸነስና የመሸከም እድልን ይጨምራሉ እነዚህ መድኃኒቶች የተወሰኑ ችግሮችን ይንከባከባሉ ወይም ደግሞ ይቀርፋሉ እነዚህ መድኃኒቶች በዶክተር ትእዛዝ ብቻ መወሰድ ያለባቸው መድኃኒቶች ናቸው ማንኛውንም መድኃኒት ያለ ሐኪም ትእዛዝ ፈጽሞ መውሰድ የለባችሁም በተለይ በተለይ የወሊድ መድኃኒቶች እጅግ በጣም አደገኛ ችግርንም ሊያስከትሉ ስለሚችሉ በህክምና ትዛዝ ነው መውሰድ መቻል ያለባችሁ ምክንያቱም የሚያክሙት ችግር ከሰው ወደ ሰውና እንደ ችግሩ ይወሰናል የማርገዝ እድልን ይጨምራሉ ማለት መዳኒቶቹ የማይፈውሱት የጤና ችግር እያለባችሁ መውሰድ የሚያመጣው ለውጥ የለም ጉዳት ግን ሊያስከትልባችሁ ይችላል ምርመራ ሳታደርጉ የወሊድ መድኃኒቶችን መውሰድ የግድ እርጉዝ የመሆን እድልን ፈጽሞ አይጨምርም መጀመሪያ የመካነት ችግሩን መመርመርና ማወቅ አለባችሁ መካንነት በወንዶችና በሴቶች ላይ በሚፈጠር ችግር ሊከሰት ይችላል አንዲት ሴት ማድገስ ካልቻለች ለ12 ወራት እርግዝናን ሞክራ ህክምና ማድረግ አለባት እድሜዋ እስከ አምስት ዓመት ድረስ ከሆነ ከ አምስት አመት በላይ ከሆናችሁ ደግሞ ስድስት ወራትን ከሞከራችሁ በኋላ ህክምና ማድረግ አለባችሁ መደበኛ የወራ የሌላቸው ሴቶችና በእርግዝና ላይ ተጽዕኖ ሊያሳድሩ የሚችሉ የጤና እክሎች ያለባቸው ሴቶች ለማርገዝ ከመሞከራችሁ በፊት ሀኪማችሁን ማነጋገር አለባችሁ ምክንያቱም በነዚህ ችግሮች እርግዝና ላይፈጠር ስለሚችል የበርካታ ሴቶች መሰረታዊ የመካንነት ችግር ጤናማ ሆናችሁ በመደበኛነት ኦቮሌት አለማድረግ ወይም እንቁላል መልቀቅ አለመቻል ነው ይህ ችግር ብዙ ጊዜ በእርግዝና መከላከያ መድኃኒቶች የሚፈጠር ችግር ነው የእርግዝና መከላከያ ካቆማችሁ በኋላ ኦቭሌሽን ቶሎ ስለማይጀምር ለማርገዝ ረጅም ጊዜ ሊወስድባችሁ ይችላል ከሰው ወደ ሰው ይለያያል ብዙ ሴቶች ከአራት ወር ጀምሮ መፀነት ይጀምራሉ ለአንዳንድ ሴቶች ግን ከአመት በላይ ሊፈጅባቸው ይችላል በተጨማሪም ከእርግዝና መከላከያው ጎን ለጎን ሌላ የመውለድ እድልን የሚቀንሱ ችግሮች ከሰራችሁ ወይም የጤና ችግር ካለባችሁ ሁኔታውን ያባብሰዋል በሁለተኛ ደረጃ በመደበኛነት እንቁላል እንዳይለቀቅ የሚያደርገው ችግር ደግሞ የሆርሞን መዛባት ችግር ነው የወራ ማራባችሁ የሚዛባ ከሆነ ከመጠን በላይ አጭር ወይም ረጅም ውደትና የወር አበባችሁ ወራትን እየዘለለ የሚመጣ ከሆነ እርግዝና እንዳይፈጠር ያደርጋል ስለዚህ በእነዚህ ችግር ውስጥ ተገቢውን ህክምና ማድረግና ከሀኪም የታዘዘውን መድኃኒት መውሰድ አለባችሁ ታዲያ እንቁላል እንዲፈጠር ወይም ደግሞ ኦቨሌት እንድታደርጉ የሚያግዙ ወይም ደግሞ የሚረዱ መድኃኒቶችን አሁን እንመለከታለን አንዳንድ የውሊድ መድኃኒቶች የኦቨሌሽን ጉዳዮችን ማከም ይችላሉ አንዳንድ ሴቶች በመደበኛነት እንቁላል ይጥላሉ ወይም ደግሞ በጭራሽ ላይጥሉም ይችላሉ ከአራቱ መካነት ያለባቸው ሴቶች መካከል አንድ የአክል የሚሆኑት የእንቁላል ችግር ያለባቸው ናቸው የእንቁላል ችግሮችን ለማከም የሚረዱ መድኃኒቶች አሉ እነዚህን መድኃኒቶች አሁን አንድ በአንድ አለው ነገር ግን እነዚህን መድኃኒቶች የመካንነት መንስያችሁን ሳታውቁ ፈጽሞ ከዚህ ቪዲዮ ላይ በመውሰድ በየትኛውም የመድኃኒት መደብር ወይም ደግሞ መሸጫ ገዝታችሁ መጠቀም የለባችሁ ምክንያቱም እንደ መካንነት መንስኤው የሚወሰን ነው የኦቭሌሽን ችግር ካለባችሁ ብቻ የሚወሰዱ ናቸው በተጨማሪም ከሀኪም ትእዛዝ ውጪ ፈጽሞ መውሰድ አይቻልም አንደኛ ሜትፎርሚን ወይም ደግሞ ግሉኮፔጅ የምንለው ነው ይህ የኢንሱሊን መቋቋምን ይቀንሳል የፖሊሲስቲክ ኦቫሪያን ሲንድረም ወይም ደግሞ ፒሲኦኤስ ያለባቸው ሴቶች በተለይም ከ35 ዓመት በላይ ሆናችሁ የሰውነት ክብደት ያላቸው የኢንሱሊን የመቋቋም ችሎታ ሊኖራቸው ይችላል ይህም በማዘግየት ላይ ችግር ይፈጥራል ሜትፎርሚን በተላይ ፒሲኦኤስ ወይም ደግሞ ከፍተኛ የሆነ የሆርሞን ችግርን የሚያክም ስለሆነ በመደበኛነት ኦቭሌት እንድታረጉ ሊያደርጋችሁ ይችላል በተጨማሪም የወራባችሁ መደበኛ እንዲሆን ይረዳል የወራባችሁ መደበኛ ሆነ ማለት ደግሞ በመደበኛነት እንቁላል ትለቃላችሁ ስለዚህ አንዱ የሚረዳው መድኃኒት ሜትፎርሚን ነው ብዙ ጊዜ ስኳር በሽታንም ለማከም የሚታዘዝ መድኃኒት ነው ነገር ግን ይህ ኦቡሌት እንድታረጉም የሚያግዝ መድኃኒት ነው ሁለተኛ ደግሞ ዶፓሚን አጎኒስት የምንለው ነው እነዚህ መድኃኒቶች ፕሮላክቲን የተባለውን ሆርሞን መጠንን የሚቀንሱ ናቸው በአንዳንድ ሴቶች ውስጥ ከመጠን በላይ ፕሮላክቲን መኖሩ የእንቁላል ችግሮችን ያስከትላል ስለዚህም እነዚህ መድኃኒቶችም ሊሰሩ ይችላሉ ሶስተኛ ደግሞ ክሎሚፊን ወይም ደግሞ ክሎሚድ የምንለው ነው ይህ መድኃኒት ኦቭሌት እንድታደረጉ የሚያስችል መድኃኒት ነው ብዙ ዶክተሮች የእንቁላር ችግር ላለባት ሴት እንደ መጀመሪያ የህክምና አማራጭ አድርገው የሚያዙት የመድኃኒት አይነት ነው ስለ ክሎሚፊን ወይም ደግሞ ስለ ክሎሚድ ከዚህ በፊት ረዘም ያለ ቪዲዮ በጣም በዝርዝር ሰርቻለው ምክንያቱም በርካታ ሴቶች የኦቭሌሽን ችግር ሲኖርባቸው የሚታዘዝ መድኃኒት ስለሆነ ይህንን መድኃኒት በደንብ መረዳት ከፈለጋችሁ ከዚህ በፊት ቪዲዮ ሰርቻለው ሰርች በማድረግ በቻና ላይ ማግኘት ትችላላችሁ አራተኛ ደግሞ ሌትሮዞል ወይም ደግሞ ፊሜራ የምንለው መድኃኒት ነው ልክ እንደ ክሎሚፊን ሌትሮዞል እንቁላልን ሊያመጣ ይችላል ፒሲኤስ ካለባችሁ በተለይም ከመጠን በላይ ውፍረት ካለባችሁ ሌትሮዞል በተሻለ ሁኔታ ሊሰራ የሚችል መድኃኒት ነው አምስተኛ ደግሞ ጎናዶትሮፒንስ የምንለው ነው ይህ የሆርሞኖች ቡድን ኦቭሌሽንን ጨምሮ በኦቫሪ ውስጥ እንቅስቃሴን የሚያበረታታ መድኃኒት ነው ስለዚህ ክብራትና ክብራን ተመልካቾቼ እነዚህ አምስቱ መድኃኒቶች በተለይ በተለይ የኦቭሌሽን ፕሮብሌም ካለባችሁ ማለትም እንቁላል የመልቀቅ ችግር ካለባችሁ ሙሉ በሙሉ ጤናማ ሆናችሁ ነገር ግን ኦቭሌት ማድረግ ካልሆነ ያልቻላችሁት እነዚህ መድኃኒቶች ይታዘዝላችኋል ማለት ነው ብዙ ጊዜ እንግዲህ የኦቭሌሽን ችግር የሚከሰተው ቅድም እንደነገርኳችሁ አንደኛ ለረጅም ጊዜ ወይም ደግሞ ለአጭር ጊዜም ሊሆን ይችላል የእርግዝና መከላከያን አቁማችሁ ከዛ በኋላ ለማርገዝ በምትሞክሩበት ጊዜ ቶሎ ኦቭሌት ላታረጉ ትችላላችሁ በተጨማሪም ደግሞ የሆርሞን ችግር ካለ በመደበኛነት ኦቭሌት አታደርጉም በእነዚህ ችግሮች አማካኝነት ኦቭሌሽን ከት ይሆናል እነዚህ መድኃኒቶች ግን ኦቭሌት እንድታረጉ የሚያግዙ መድኃኒቶች ናቸው ሌሎች ህክምናዎች በማይሰሩበት ጊዜ አንድ አኪም ኤፍኤስች እና ኤልኤች ሆርሞን እንድትጠቀሙ ሊመክር ይችላል ይህ ህክምና በመርፌ መልክ የሚሰጥ ነው በአስር በመቶ የሚሆኑት የመካንነት ችግሮች ምክንያታቸው አይታወቅም የሁለቱም ጥንዶች አስተዋጽኦ የጋራ ምክንያቱ የማይታወቅ መካንነትን ሊያስከትል ይችላል ምክንያቱ የማይታወቅ መካንነት ይባላል ኦቭሌሽንን ለማነቃቃት የሚረዱ መድኃኒቶች በማይታወቅ መካንነት ላይ ሊረዱ ይችላሉ እነዚህ መድኃኒቶች አንዲት ሴት በግብረስቃ ግንኙነት ጊዜ የመፀነስ እድሏን እንድታሳድግ ይረዳሉ እንዲሁም የማይታወቁ የእንቁላል ችግር ተጽዕኖን ሊቀንሱ ይችላሉ የመካንነት መንሴ በማይታወቅበት ጊዜ እርግዝና እንዲፈጠር ተመራጭ የሆነው ህክምና ሌሎች ህክምናዎችን ታደርጋላችሁ ወይም ደግሞ የህክምና ባለሙያዎቹ ያዝላችኋል ወይም ይመክራችኋል ታዲያ የመጀመሪያው ህክምና ሰው ሰራሽ ማዳቀል ወይም ደግሞ አዩአይ የምንለው ኢንትራዩትራይን ኢንሰሚኔሽን የምንለው ነው ይህ የእርግዝና ወይም ደግሞ የወሊድ ህክምና በማዕፀን ውስጥ ማዳቀል ወይም ደግሞ ኢንትራዩትራይን ኢንሰሚኔሽን ማለት እንቁላል በምትጥሉበት ጊዜ ውስጥ የወንድ ዘርፍሬን በቀጥታ ወደ ማዕፀን ውስጥ የማስገባት ህክምና ነው የማዕፀን ንፋጭ ችግር ወይም የወንድ ዘርፍሬ ተንቀሳቃሽነት ችግር በሚኖርበት ጊዜ ወይም ደግሞ ሐኪሙ የመካነት መንሴን ማወቅ በማይችልበት ጊዜ የመፀነስ እድልን ሊያሻሽል የሚችል የወሊድ ህክምና ነው ሁለተኛው ደግሞ ተመራጭ የወሊድ ህክምና ደግሞ አይቪኤፍ የምንለው ነው ኢንቪትሮ ፈርቲላይዜሽን የምንለው በህክምና ተቋም እንቁላሎቹ ወደ ፅንስ ካደጉ በኋላ ወደ ማዕፅን ውስጥ የምናስገባበት የወሊድ ህክምና ነው አንዲት ሴት በጣም ቀድማ እንቁላል ከለቀቀች አይቪኤፍ ላይሰራ ይችላል ታዲያ ዶክተሮች ቀደምት እንቁላልን ለመከላከል ጎናዶትሮፒን አንታጎኒስት ሆርሞኖችን ያዛሉ ኦቫሪዎች እንግዲህ ብዙ እንቁላሎችን የሚለቁ ከሆነ አዩአይ ወይም ደግሞ ኢንተራዩተራይን ኢንሴሚኔሽን የመሳካት እድሉ ከፍተኛ ነው ይህንን ለማድረግ ታዲያ ዶክተራቹ ክሎሚፍን ወይም ሌትሮዞለን ያዝላቸዋል ዶክተሩ በኤችሲጂ ሆርሞን ሾትን በመጠቀም እንቁላል የሞለጃ ጊዜያችን ወይም ደግሞ የምትጥሉበት ጊዜን መቆጣጠር ከቻለ አይቪኤፍ የተሻለ የመሳካት እድል አለው መካን ማንነት እንግዲህ በሚታከምበት ጊዜ ሀኪሞች የወራ ውደትን ለማስተካከል እንዲረዳችሁ የሆርሞን የወሊድ መቆጣጠሪያዎችን ለጊዜው እንድትወስዱ ያደርጓቸዋል የወሊድ መድኃኒቶችን ከመሞከራችሁ በፊት ታዲያ ዶክተራችሁ የመካንነት መንስኤ ወይም ደግሞ ጉዳዩን አስቀድሞ በቅድሚያ መመርመር ይጠበቅባቸዋል ሀኪማችሁ መመርመር አለበት ክብራትና ክብራን ተመልካቾቼ የእነዚህ የመድኃኒቶቹ የጎንዮሽ ጉዳቶች ውስጥ ምንድን ነው የሚለውን ደግሞ አሁን በአጭሩ ነግራቸዋለሁ ብዙ ሴቶች የወሊድ መድኃኒቶች በተለይም ሆርሞኖችን ያካተቱ የጎንዮሽ ጉዳቶች ያጋጥማቸዋል በጣም የተለመዱት የጎንዮሽ ጉዳቶች የስሜት መለዋወጥ ጭንቀትና ድብርት ይከሰታሉ አካላዊ የጎንዮሽ ጉዳቶች ደግሞ ማቅለሽለሽ ማስታወክ ራስ ምታት ቁርጣትና የጡት ህመም ኦቫሪያን ሃይፐር ሲንደረም ብዙ ልጆችን መፀነስ የፅንስ መጨናገፍ እድል መጨመር እና ጥናቶች እንዳረጋገጡት አንዳንድ የወሊድ መድኃኒቶች የኦቫሪና የኢንዶሜትሪክ ካንሰርና ሌሎች ችግሮችንም ሊጨምሩ ይችላሉ ስለዚህ እነዚህ ኦቭሌት እንድታረጉ የሚረዱ መድኃኒቶችን በምትወስዱበት ጊዜ በተቻላችሁ መጠን ከሶስት የወራባ ውደት በላይ ፈጽሞ መውሰድ የለባችሁም አንዳንድ ሰዎች ወይም ደግሞ አንዳንድ የህክምና ባለሙያዎች ወይም የህክምና ተቋምን በተደጋጋሚ በምትቀይሩበት ጊዜ አንድ የህክምና ባለሙያ እነዚህን መድኃኒቶችን ሊያዝላችሁ ይችላል ስለዚህ ቀደምት የህክምና ምርመራ እንዳደረጋችሁ ለህክምና ባለሙያው በሚገባ መንገድና እነዚህን እንደ ሌትሮዞል እንደነ ክሎሚድ እንዲሁም ደግሞ እንደነ ጎናዶትሮፒን ያሉ እንደነ ሜትፎርሚን ያሉ ቅድም የገለጽኩላችሁን ኦቭሌት እንድታደረጉ የሚረዱ መድኃኒቶችን ከሶስት የወራባ ውደት በላይ ፈጽሞ መውሰድ የለባችሁም የመካንነት ህክምናን ከመጀመራችሁ በፊት ዶክተራችሁን መጠየቅ ያለባችሁ መሰረታዊ ጥያቄዎች አሉ እነዚህ ጥያቄዎች ምንድናቸው የሚለውን አሁን እነግራችኋለሁኝ አንደኛ ከዚህ በፊት የእኔን አይነት የመካንነት ህክምና ያደረጉ ሰዎች የህክምና ስኬታቸው መጠን ምን ያክል ነው ብላችሁ መጠየቅ አለባችሁ ምንም ስኬት በበርካታ ሰዎች ላይ ካልታየ ወይም ደግሞ ካልተገኘ ህክምናው ላይ ሰራ ይችላል ሁለተኛ ከተሳካ ከእርግዝና በፊት የህክምናው አማካኝ ርዝመት ምን ያክል ጊዜ ይወስዳል የሚለውን መጠየቅ አለባችሁ ሶስተኛ ይህ ህክምና ምን ያክል ወጪን ያስከፍላል ብላችሁ መጠየቅ አለባችሁ በተለይ በተለይ አዩአይ አይቪኤፍ ከባድ የውሪድ ህክምናዎች ስለሆኑ ወጫቸውን በጣም ከፍተኛ ነው አራተኛ ደግሞ የወሊድ መድኃኒቶችን ካልተጠቀምኩ እርጉዝ የመሆን እድሌ ምን ያክል ነው ብላችሁ መጠየቅ አለባችሁ አምስተኛ መጠየቅ ያለባችሁ መሰረታዊ ጥያቄ ደግሞ የእርግዝና እድሌን ለመጨመር ሌላ ማድረግ የምችለው ነገር ምንድን ነው እነዚህ መሰረታዊ ጥያቄዎችን መጠየቅ አለባችሁ በሚገባ ህክምናውን ሳታደርጉ በፊት እነዚህን ጥሩ መሰረታዊ ነገሮችን ከህክምና ባለሙያው መረዳት ይጠበቅባቸዋል አንዲት ሴት ከወንድ ጓደኛዋ ጋር ለማርገዝ እየሞከረች ከሆነ እሱም የወሊድ ምርመራ ማድረግ አለበት በአንዳንድ ሁኔታዎች ሴቱቱና ወንዱ የመራባት ችግር አለባቸው እና ሴቷን ብቻ ማከም በቂ ላይሆን ይችላል መድኃኒቶች ሁሉንም የመካንነት መንስዎችን ማከም አይችሉም ለምሳሌ የተዘጉ የማዕፀን ቱቦዎችን ማከም አይችሉም የማዕፀን ቱቦ መዘጋት አንዱ የመካንነት መንስ ነው ብዙ ጊዜ በኢንፌክሽን አማካኝነት በሚፈጠር ፒአይዲ ወይም ደግሞ ፔልቪክ ኢንፍላማቶሪ ዲዚዝ አማካኝነት የማዕፀን ቱቦ በመዘጋት ይከስታል የማጨንቱ በመዘጋት ካለ እርግዝና አይፈጠርም እነዚህ የወሊድ ህክምናዎች ወይም ደግሞ እነዚህ መድኃኒቶች ደግሞ ኦቭሌት እንድታደረጉ የሚረዱ መድኃኒቶች ይህን ችግር ፈጽሞ መቅረፍ አይችሉም ይህ ችግር እያለባችሁ እነዚህን መድኃኒቶች ብትወስዱም ባትወስዱም ለውጥ አታመጡም ሌላ ችግር ግን ሊያስከትልባችሁ ይችላል ለዚህ ህክምና ትክክለኛ መፍትሄው ሃይስተሮስኮፒ የሚባል የአሰራር የሚባል አሰራር እንግዲህ ብዙን ጊዜ በሽታውን ማከም ይችላል በሰርጀሪ የሚታከም የህክምና ችግር ነው ብዙ ጊዜ የማፀን ቱቦ መዘጋት ነገር ግን የመዳን እድላችሁ በጣም ከፍተኛ ቢሆንም እርግዝና የመፈጠር እድሉ ግን ከዛ በኋላ ዝቅተኛ ነው ላይፈጠርም ይችላል ስለዚህ ክብራትና ክብራን ተመልካቾቼ የዛሬው የጤና መረጃዬ ይህንን ይመስል ነበረ እንደ ተማራችሁበትም ተስፋ አረጋለሁኝ ታዲያ እነዚህን መድኃኒቶች ፈጽሞ ያለ ሀኪም ትእዛዝ መውሰድ መቻል የለባችሁም እጅግ በጣም ከፍተኛ የሆነ አደጋን ወይንም ደግሞ ችግርንም ሊያስከትልባችሁ ይችላል የዛሬው የጤና መረጃ ይህንን ይመስል ነበር ሀሳብ አስተያየታችሁ አይለኝ እላለው በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቻር ያቆየን መልካም ጊዜ መልካም ቆይታ ቻው ቻው